በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የቅዱስ ቤተክርስቲያን አገልጋዮች፣ አባቶች፣ ካህናት፣ የስብከተ ወንጌል ኃላፊና ሰባኪያነ ወንጌል ወንድሞች፣ ዲያቆናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የቅድስት ቤተክርስቲያን ልጆች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የመልአኩ የቅዱስ ገብርኤል ወዳጆችና አገልጋዮች፣ በእግዚአብሔር ስም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ባገኘነው ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን ስለረዳን ስለጠበቀን በሕይወት በጤና እስከዚች ዕለትና ሰዓት ስላደረሰን ዛሬ ደግሞ በዚች ዕለት በዚች ሰዓት ደግሞ በዚህ ቦታ እንድንገኝ በፊቱ እንድንሰባሰብ ስሙን እንድንጠራ ፍቅሩን ማዳኑን እንድናስብ ከእግዚአብሔር ደግሞ ከቃሉ እንድንማር ልባችንን አነሳስቶ እግሮቻችንን በመንገዳችን ሁሉ አቅንቶ ከዚህ ቦታ እንድንገኝ ለፈቀደልን ለአምላካችን ለእግዚአብሔር ክብርና ምስጋና ይድረሰው። ሰላም አደራችሁ። በድጋሚ ደህና ናችሁ አይደል? አሜን። እግዚአብሔር ይመስገን። ሁላችንንም ሰላማችንን ያብዛልን፣ አንድነታችንን ያብዛልን፣ መከራችንን ሁሉ ያረቀልን። እግዚአብሔር ቸር አምላክ ነው። ብንቀጣም ብንቆነጠጥም ቢከፋንም እግዚአብሔር ቸር ስላልሆነ ሳይሆን እኛ ስለበደልን ነው፣ ስለ ኃጢአታችን ነው። እግዚአብሔር ደግሞ ሊያርመን ሊያስተካክለን ሊመልሰን ይቆነጥጠናል። እምቢ ካልን ግን ያው መጨረሻው ለእምቢተኛ ጥፋት ስለሆነ ልንጎዳ እንችላለን። እንዳንጎዳ በጊዜ እንድናምን ንስሐ እንድንገባ ወደ እርሱ እንድንመለስ እግዚአብሔር ልቦናችንን የሁላችንንም ይመልስልን። የእያንዳንዳችን ልብ አስቸጋሪ ነው፣ ክፉ ነው፣ ፈታኝ ነው። ሕይወታችን የእያንዳንዳችን በብዙ ነገሮች የተያዘ ነው። እግዚአብሔር ልባችንን መልካም ያድርግልን። ዛሬ እንግዲህ የትምህርቱን ጭብጥ የትምህርቱን ሀሳብ መሰረታዊ ነገር እነግራችሁና በእርሱ ላይ ነው የምንነጋገረው። የትምህርታችን ርዕስ የሚሆነው የዘላለም ሕይወት የሚል ቃል ነው። ይህንን ሀሳብ ነው ማለት ነው ግልጽ ለማድረግ የምሞክረው። እዚሁ ወንጌሉ ላይ በተጻፈው መንገድ ነው ለማየት የምንሞክረው። የዘላለም ሕይወት እንዳለ ሁላችንም እናውቃለን እናምናለንም። ስለዚህ የዘላለም ሕይወት ምንድን ነው? እንዴት ነው የሚገኘው? ማን ነው የሚሰጠው? ማን ነው የሚቀበለው? የሚለውን ጥያቄዎች ካልሆነ በቀር እናውቃለን። ሁላችንም ሕያዋን ነን፣ ሕይወት አለን። ከኛ ካለን ሕይወት ከጊዜያዊው ሕይወት በ50 በ60 በ70 በ80 አንዳንዶች ያደላቸው 90 100 110 120 ሊሄዱ ይችላሉ፣ ግን ጥቂቶች ናቸው። በታሪክ ደግሞ የምናውቃቸው ከዚያ ያለፉ አሉ። ሆኖም ሺን የተሻገረ እንኳን የለም በዚህ ዓለም ማለት ነው። በታሪክ እንኳን የምናውቃቸው በመጽሐፍ የምናውቃቸው አንድ ሺን የተሻገረ የለም። ይሄ ጊዜያዊ ነው ማለት ነው። ስለዚህ የዘላለም ሕይወት ያስፈልገናል። ምን ያስፈልገናል? ምን ያስፈልገናል? የዘላለም ሕይወት ያስፈልገናል። ስለዚህ እናውቃለን እናምናለን ብያለሁ፣ ግን ለአጽንኦት እጠይቃቸዋለሁ። ከዛ መጽሐፉን አነበዋለሁ ማለት ነው። የምትሰጡኝ መልስ ይዤ የዘላለም ሕይወት እንዳለ ታውቃላችሁ? ዘላለማዊ ሕይወት የማይጠፋ ሕይወት እንዳለ ታውቃላችሁ? ሁላችሁ መልሶ ያ እኔ እኮ ሁላችሁ ታውቃላችሁ ብዬ ነበር የጀመሩ የጠየቅኩኝ ለማጽናት ነው እንጂ ትጠራጠራላችሁ ብዬ አስቤ አይደለም። የማይጠፋ ሕይወት፣ የዘላለም ሕይወት፣ የማይለወጥ ሕይወት፣ ሰማያዊ ሕይወት እንዳለ ታምናላችሁ? አሁንም ደመቅ አድርጉልኝ ማለት ነው። የዘላለም ሕይወት፣ የማይጠፋ ሕይወት፣ የማይለወጥ ሕይወት፣ ዘላለም መኖር፣ ከሞት በኋላ የሚመጣ የዘላለም ሕይወት እንዳለ ታምናላችሁ ሆይ? አዎ።
እንደዛ ደመቅ አርጉት ምክንያቱም ዋስተና ነው ይሄ በጣም አስፈላጊ ነገር ነው ማለት ነው እናውቃለን እናምናለን ይሄን ላጽኖት ነው ታውቃላችሁ ታምናላችሁ ይያሉ እየጠየቁ ያለሁት እስኪ ከመጽሐፉ ከኔም ጥያቄ ከእናንተም መልስ በላይ ደግሞ የእግዚአብሔር ቃል ስለሆነ ነገሮችን የሚያጸና ከመጽሐፉ አነብላችኋለሁ የዕለቱ ወንጌል ነው ይሄ የዮሐንስ ወንጌል ምዕራፍ 3 ቁጥር 13 እስከ 21 ድረስ ያለውን ክፍል አነብላችኋለሁ ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም እርሱም በሰማይ የሚኖረው የሰው ልጅ ነው ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ የሚያምን በእርሱ በሚያምን አይፈረድበትም በእርሱ በሚያምን አይፈረድበትም በማያምን ግን ባንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ብርሃንም ወደ ዓለም ስለመጣ ሰዎችም ሥራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ክፉ የሚያደርግ ሁሉ ብርሃንን ይጠላልና ሥራውም እንዳይገለጥ ወደ ብርሃን አይመጣም እውነትን የሚያደርግ ግን ሥራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል ይላል አሁን እዚህ ንባብ ውስጥ አሁን ባነበብሁላችሁ ክፍል ውስጥ የዮሐንስ ወንጌል ምዕራፍ 3 ቁጥር 13 እስከ 21 ነው ያነበብሁላችሁ አጠቃላይ የዮሐንስ ወንጌል በዋናነት የዘላለም ሕይወት የሚለውን ቃል ደጋግሞ የሚናገር ወንጌል ነው ከአራቱ ወንጌል ለየት ባለ መንገድ በዘላለም ሕይወት ላይ የሚያተኩር ወንጌል ነው መልእክቶቹም ዮሐንስ መልእክቶች በእንደዚሁ ተመሳሳይ በሆነ መንገድ በፍቅር በዘላለም ሕይወት በኢየሱስ ክርስቶስ ብርሃንነት በእግዚአብሔር ብርሃንነት ላይ የሚያተኩሩ ናቸው ስለዚህ አሁን የሰማችሁት የዘላለም ሕይወት እንዴት ይገኛል የሚለውን ማን ነው የሚሰጠው እንዴት ነው የሚገኘው ምን ማለት ነው የዘላለም ሕይወት ማለትስ የሚሉትን ጥያቄዎች የሚመልስ ክፍል ነው የመጽሐፍ ክፍል ነው ማለት ነው ስለዚህ ዛሬ እስኪ የዘላለም ሕይወት እንዳለ የምናውቅ የምናምን እምነታችንን አጽንተን ዕውቀታችንን አስፍተን እንሄዳለን ደስ ብሎን አረጋግጠን ተረጋግተን ከእግዚአብሔር ጋር የመኖር ተስፋችንን አጽንተን እግዚአብሔርን አመስግነን ወደ ቤታችን እንሄዳለን ወደ ቤታችን ብቻ ሳይሆን በዚህ ዓለም የተሰጠችንን ጊዜ ስንጨርስም ከእግዚአብሔር ጋር እስክንገናኝ ድረስ በዚህ ዓለም ያለንን ጊዜም ደግሞ ደስ የሚል እንዲሆንልን እግዚአብሔርን አመስግነን በደስታ ለመኖር እንወስናለን ማለት ነው ያልሰማን ያላወቅን ያላመን ደግሞ ማመን አለብን ምክንያቱም እነግራችኋለሁ አሁን ዝርዝር ነገሮቹን ያልሰማችሁ ያላወቃችሁ ያላመናችሁ የምታወላውሉ ካላችሁ ደግሞ በእምነት ያልጸናችሁ ካላችሁ ደግሞ መጽናት መቻል አለባችሁ ምክንያቱም ይሄ በጣም አስፈላጊ ነገር ነው ከህይወት የሚበልጥ ምንም ታውቁት አለ ከህይወት የሚበልጥ ምንም ታውቁት አለ ከህይወት የሚበልጥ ነገር ለአንድ ሰው ከህይወት የሚበልጠው ነገር ምን አለ ምንም የለም ከጊዜያዊ ህይወታችን ከስጋዊ ህይወታችን የሚበልጠን ምንም ነገር ከሌለ ከጊዜያዊ ህይወታችን የሚበልጥ የዘላለም ህይወትን የሚያከር ከፍ ያለ ነገር ደግሞ የሚመስል ፈጽሞ የለም አቻ የለው ህይወታችንን ከሌላ ነገር ማነጻጸር እንደማንችል ሁሉ እግዚአብሔር ከሰጠን ስጦታዎች በሙሉ የሚበልጠው የዘላለም ህይወት ስለዚህ ይሄ የዘላለም ህይወት እንዴት ነው የተሰጠን እንዴት ነው እኛ የምናገኘው ምን ማለት ነው ያገኙት ሰዎች እንዴት ነው የሚኖሩት ያጡትስ ምን ያህል ነው የሚጎዱት የሚሉትን ነገሮች በደንብ ማሰብ አለባችሁ ስለዚህ እነዚህን ነገሮች በቃል እንደገና ልመልስላችሁ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም እርሱም በሰማይ የሚኖረው የሰው ልጅ ነው ሙሴ በምድረ በዳ እባብን እንደሰቀለ
በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ልጁን ወደ ዓለም አላከውምና። በልጁ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅም ስላላመነ ተፈርዶበታል። ፍርዱም ይህ ነው፤ ብርሃን ወደ ዓለም መጣ፣ ነገር ግን ሰዎች ስራቸው ክፉ ስለነበረ ብርሃንን ጠሉት፣ አልተቀበሉትም፣ አልፈለጉትም። ከዚያ ይልቅ ጨለማን መረጡ፣ ጨለማን ወደዱ፣ ምክንያቱም ስራቸው ክፉ ስለሆነ። ስራው ክፉ የሆነ ሰው ጨለማን ይወዳል፣ ብርሃንን ይጠላል። ምክንያቱ ደግሞ ስራው እንዳይገለጥበት ነው። ስራው መልካም የሆነ ሰው፣ ህይወቱ ትክክል የሆነ ሰው ግን ወደ ብርሃን ይወጣል። ለምን? ስራው በእውነት በእግዚአብሔር ተሰርቶ እንደሆነ እንዲታይ ስለሚፈልግ ነው የሚለው። ሀሳቦቹ እነዚህ ናቸው። በቃሌም ተቀራራቢ በሆነ መንገድ እየደገምሁላቸው ነው። ይህን የማደርገው ለማጽናት ነው። ስለዚህ እነዚህን ንባቦች ከቁጥር 13 ዮሐንስ ወንጌል ምዕራፍ 3 ቁጥር 13 እስከ ቁጥር 21 ያሉትን ክፍሎች በአንድ ስድስት ጥያቄዎችን እየጠየቅኩ እነሱን እየመለስኩ ነው ግልጽ ማደርግላችሁ አሁን ማለት ነው። የመጀመሪያው የዘላለም ህይወት ርዕሳችን ስለሆነ የዘላለምን ህይወትን የሚሰጠን ማን ነው? የዘላለም ህይወት ያለው ማን ነው የሚለውን ጥያቄ መጀመሪያ እንመልሳለን። ንባቡን ሰምታችሁታል፣ እናንተ ሳነብላችሁ ሰምታችሁታል። የዘላለም ህይወት የሚሰጠን ማን ነው? ከማን ነው የዘላለም ህይወት የሚገኘው? ማን ነው የዘላለም ህይወት ባለቤት? ራሱ ህያው የሆነ ለሌላው ደግሞ የዘላለም ህይወትን መስጠት የሚችል ማን ነው ለሚለው ጥያቄ ንባቡ ያነበብነው የእግዚአብሔር ቃል እንዲህ ይላል። የመጀመሪያው ቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ይልና እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። ስለዚህ በዚህ ክፍል ውስጥ ከሰማይ የወረደ በሰማይም የሚኖር ወደ ሰማይም የወጣ አንድ አለ፣ እርሱም የሰው ልጅ የተባለው ኢየሱስ ክርስቶስ ነው ይለናል። ስለዚህ የዘላለም ህይወትን የሰጠን ከሰማይ የወረደው ወደ ሰማይም ተመልሶ የወጣው በዚህ ስሙ ደግሞ የሰው ልጅ ተብሎ የተጠራው ወይም በግዕዝ ወልደ እግዚአብሔር ያው እንለዋለን የሰው ልጅ ተብሎ የተጠራው ነው ማለት ነው። የሰው ልጅ የተባለው ከሰማይ የወረደው ወደ ሰማይ የወጣው በሰማይም የሚኖረው ማን ነው ከተባለ ደግሞ በሌላ ስሙ በሚታወቅበት ስሙ መድኃኔዓለም ነው፣ ኢየሱስ ክርስቶስ ነው ማለት ነው። ሁለተኛው ደግሞ ቁጥር 16 እና 17 ላይ በግልጽ እንዲህ ብሎ ይነግረናል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ነው የሚለው። አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና በሚለው ንባብ ውስጥ የዘላለም ሕይወት እንድናገኝ ያደረገን የሰጠን ማን ነው? የዘላለም ሕይወት ምንጩ ማን ነው? የዘላለም ሕይወት ባለቤቱ ማን ነው ለሚለው አንድያ የእግዚአብሔር ልጅ ነው ይለናል። በመጽሐፉ በአማርኛው አንድያ ተብሎ የተቀመጠው በመጽሐፍ ቋንቋ በትርጓሜ ቋንቋ የመጽሐፍ መምህራን ሲተረጉሙልን ተቀዳሚ ተከታይ የሌለው ይሉታል። ተቀዳሚ ተከታይ የሌለው ማለት ብቸኛ ማለት ነው። ከፊቱ ሌላ የለም፣ ከኋላም ሌላ የለም፣ ብቸኛ ነው ይሉታል። አንድያ የሚለው ቃል ብቸኛ ማለት ነው። ብቸኛው የእግዚአብሔር ልጅ፣ አንድያው የእግዚአብሔር ልጅ፣ ተቀዳሚ ተከታይ የሌለው የእግዚአብሔር ልጅ፣ የህይወት ባለቤት የሆነው የእግዚአብሔር ልጅ፣ የሰው ልጅ ወልደ እግዚአብሔር ያው ወልደ እግዚአብሔር ብለን በግዕዝ ቋንቋ ቃላቱን ያው ስሟቸው በትክክል ካህናቱ ያውቋቸዋል፣ መምህራኑ ያውቋቸዋል። ነገር ግን ምዕመናን እንዲሰሟቸው ጥሩ ነው። አልፎ አልፎ እናገራለሁ፣ ላይደገፍ ይችላል እንማትሰሙትን ቃል መናገር። ነገር ግን አንዳንዱ ቴዎሎጂ ወይም የሥነ መለኮት ቃል ተሸክሞ ስላለ መናገሩ ጠቃሚ ነው። ስለዚህ የእግዚአብሔር ልጅ፣ የሰው ልጅ ወልደ እግዚአብሔር ያው ወልደ እግዚአብሔር ተብሎ የተጠራው ኢየሱስ ክርስቶስ ነው ማለት ነው። የህይወት ባለቤት ማን ነው? የህይወት ባለቤት ኢየሱስ ክርስቶስ ነው። የሰው ልጅ የተባለው የእግዚአብሔር ልጅ የተባለው ኢየሱስ ክርስቶስ አማኑኤል፣ መድኃኔዓለም፣ ወልደ ማርያም ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው በመሆኑ በመወለዱ የዳዊት ልጅም የአብርሃም ልጅም የተለያዩ ስሞች ናቸው ያሉት። እዚህ መጽሐፍ ውስጥ በተነበበው መሰረት ግን
የሰው ልጅ ወልደ ይባለሚያ የእግዚአብሔር ልጅ ወልደ እግዚአብሔር አንድያ ልጅ ወልድ ዋህድ ብቸኛ ልጅ ተቀዳሚ ተከታይ የሌለው አንድ የእግዚአብሔር ልጅ ተብሎ የተጠራው ነው ማለት ነው። ግልጽ ነው ይሄ? እያዳመጣችሁ ይበደም እንዲሰርጽ ማለት ነው። እያስተማርሁ ነው ሲሰበክ ካልገባን ማብራራቱ ካልገባን መስበኩ ካልገባን ወደ ህይወት መቅረጹ አይኖራችን ላይ ያልጠራ ነገር ወደ ልባችን አይወርድም እምነት አይሆነንም። ስለዚህ ዕውቀታችን እንዲቀረጽ በደንብ ሊገባን ይገባል ማለት ነው። ማን ነው የህይወት ባለቤት? ትመልሱልኛላችሁ አሁን። ማን ነው የህይወት ባለቤት? ኢየሱስ ክርስቶስ። ማን ነው የህይወት ባለቤት? ኢየሱስ ክርስቶስ ነው። ማን ነው ህይወትን የሰጠን? ኢየሱስ ክርስቶስ ነው። የዘላለም ህይወትን የሰጠን ኢየሱስ ክርስቶስ ነው። የህይወት ባለቤት ኢየሱስ ክርስቶስ ነው። እርሱ በራሱ ሕያው ነው። በራሱ ሕያው ነው። ከሌላ ህይወትን አይቀበልም። ለኛ ግን ህይወትን ይሰጣናል። እኛ በራሳችን ሕያዋን መሆን ስለማንችል የዘላለም ህይወትም ስለሌለን ማለት ነው። አንደኛው ጥያቄ ይሄ ነው። ግልጽ ባለ መንገድ ማለት ነው። ሁለተኛው ጥያቄ ደግሞ እንዴት አዳነን? እንዴት ነው ህይወት የሰጠን የሚለው ጥያቄ ነው። እንዴት ለሚለው ሶስት መንገዶች ናቸው እዚህ ጋር የተገለጡልን። ሶስት መንገዶች እነዚህንም መዝግባችሁ ያዟችሁ። በተለይ ማስተዋሻ መያዝ የምትችሉ ሞባይሎቻችሁ ማስተዋሻ ይዛሉ፣ ወጣቶች ማስተዋሻ ይዛችሁ ስሟቸው ማለት ነው። ምክንያቱም ለሌላው ለማስረዳትም ራሳችሁስ ለማስረጽም ደግማችሁ ለማስተዋወስም ይጠቅማቸዋል። በሶስት መንገዶች ነው። አንደኛው መንገድ ከሰማይ በመውረድ ነው። ይኸው እዚሁ ቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ይለናል። ከሰማይ በመውረድ ምን ማለት ነው? ከሰማይ በመውረድ ማለት ርደት የሚለው ቃል መውረድ የሚለው ቃል ሰው መሆን ማለት ነው። ስጋዌ የሚለውን ቃል የሰውን ስጋ መልበስ ሰው መሆን ከሰማይ መውረድ ባት ይባላል። መግባት ወደ ዓለም መግባት ይባላል። ዕብራውያን ምዕራፍ 1 ላይ አለ ወአመቧ በኩር ውስተ ዓለም በኩሩ ልጁ አንድያ ልጁ ወደ ዓለም በገባ ጊዜ ይላል። ያ ማለት ሰው በሆነ ጊዜ ማለት ነው። ወጣ ዘራይ ከመይዝራ ዘሪ ሊዘራ ወጣ ስንል ወጣ የሚለውን ቃል ጻት መውጣት የሚለውን ቃል ሰው መሆን ከአብ ዘንድ ወጣው። እዚሁ ራሱ በዮሐንስ ወንጌል ምዕራፍ 16 ቁጥር 28 ላይ ወጻይኩ ማባቡ ወጻይኩ ከአብ ዘንድ ወጥቼ ወደዚህ ዓለም መጥቻለሁ ይላል። ከአብ ዘንድ መውጣቱን ወደዚህ ዓለም መውረድ መምጣት ሰው መሆን እንለዋለን። የተለያየ ቃላት ተጠቅመን ስጋዌ የሚለውን ቃል ሰው መሆን ስጋ መልበስ የሚለውን ቃል እንገልጸዋለን። እዚህ ቦታ ላይ የወረደው ማለት ነው። ከየት ነው የወረደ? ከሰማይ። ከሰማይ መውረድ ማለት ምን ማለት ነው? ራስን ዝቅ ማድረግ ማለት ነው። ሰው መሆን ማለት ነው። በሰው ባህሪ መገኘት ማለት ነው። የሰውን ስጋ የሰውን ባህሪ የሰውን ነፍስ መዋሃድ ማለት ነው። እንደ ሰው ልክ በጠባብ ደረት በአጭር ቁመት ተወስኖ ሰው ሆኖ በበረት መተኛት ማለት ነው። በበረት መጨረቅ መጠቅለል ማለት ነው። በበረት መጣል ማለት ነው። በሰው እቅፍ በሰው ማይፀን በ15 ዓመት ብላቴና ማይፀኑ ሰማይን ምድርን የፈጠረ እርሱ ቀዳማዊ ቃል ሰው ሆኑ ማለት ነው። እንዴት ነው ያዳነን? እንደዚህ ሆኖ ራሱን ዝቅ አድርጎ ራሱን አዋርዶ እንዴት ነው ያዳነን? ባህሪያችንን ተዋህዶ የእኛን ስጋ የእኛን ነፍስ ተዋህዶ እንዴት ነው ያዳነን? ዘመዳችን ሆኖ አብሮን አድጎ አብሮን በልቶ አብሮን ጠጥቶ አብሮን እኛ በምንኖርበት ዓለም ውስጥ ኖሮ ማለት ነው። ስለዚህ ሳያውቀን አይደለም፣ ሩቅ ሆኖ አይደለም፣ እጁን ዘርግቶ አይደለም፣ መልአክ ልኮ አይደለም፣ ወይም ሌላ ወታደር ልኮ አይደለም፣ ኃይለኛ ሰው ልኮ አይደለም፣ ሌላ የሚሞትለት አካል ልኮ አይደለም። ራሱ ወርዶ ራሱ ሰው ሆኖ እንዴት ነው ያዳነን? ከሰማይ ወርዶ። ከየት መጥቶ ነው ያዳነን? ከሰማይ ወርዶ። በሰማይ የሚኖር ግን ደግሞ ከሰማይ የወረደ ተመልሶም ደግሞ ወደ ሰማይ ይወጣ በሰማይም የሚኖር እርሱ ብቻ ነው። ስለዚህ እርሱ ከሰማይ ወርዶ ነው ያዳነን ማለት ነው። ይሄንን እምነታችሁ ውስጥ ቦታ ስጡት፣ ልባችሁ ውስጥ ቦታ ስጡት። እኔን ፍለጋ እርሱ ከሰማይ ወርዷል የሚለው ቦታ ስጡት። ይሄ ሳምንት ዘወረደ የተባለው በዚህ ምክንያት ነው። ዘወረደ ይባላል። ዘወረደ ማለት የወረደ ማለት ነው። የወረደ የሚለው ቃል አማርኛ ተራ ማለት እንዳይሆን ከሰማይ የመጣ ማለት ነው። ይህም ከቅዱስ ያሬድ ከማቱ ወይም የዋዜማ ከሚገቡ ክፍሉ የተወሰደ ነው። ምን ይላል? ዘወረደም ላይኑ ከላይ የወረደው ነው። አይሁድ ሰቀሉ፣ አይሁድ ሰቀሉት ይላል።
ከሰማይ የወረደውን ምን አደረጉት አይሁድ ሰቀሉት መጀመሪያ ወርዶ ነው ያዳነ ማለት ከዛ ቀጥሎ ደግሞ ቁጥር 14 እና 15 እዚሁ ቦታ ላይ ሙሴ በምድረ በዳ እባብን እንደሰቀለ በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ አንድ የእግዚአብሔር ልጅ ሊሰቀል ይገባዋል ሊሞት ይገባዋል ያስፈልጋል ይላል ስለዚህ ሁለተኛው እኛን ያዳነበት መንገድ ምንድነው ማለት ስንል መሰቀሉ ነው በመሰቀል ነው በመሞት ነው ማለት የመጀመሪያው ከሰማይ በመውረድ ነው እዛ ሆኖ አይደለም ወደዚህ መጥቶ ነው እዚሁ ሆኖ አይደለም ቀርቦን ነው ባህሪያችንን ተዋህዶ ነው ተዛምዶ ነው ሰው ሆኖ ነው እኛን ሆኖ ነው ሁለተኛው ደግሞ ስለኛ ሞቶ ነው እኛን ሆኖ አጠገባችን ተቀምጦ አይደለም ጓደኛው ነው አይደለም እኛን ሆኖ ህማማችንን ሳይታመም እኛን ሆኖ መከራችንን ሳይቀበል አይደለም እኛን ሆነ እኛን በሆነበት ባህሪው ደግሞ መከራችንን ተቀበለ ህማማችንን ታመመ እኛ ለሞት ልንሰቀል በሚገባበት መስቀል ላይ እሱ ተሰቅሎ ሞተ ይሄ አስቀድሞ ኦሪት ዘኍልቍ ምዕራፍ 21 ቁጥር 4 እስከ ቁጥር 9 ድረስ ተጽፎ ታገኙታላችሁ ሙሴ በምድረ በዳ በሰቀለው በናስ እባብ አምሳል ነው ምንድነው ያ የናስ እባብ እስራኤል ከግብጽ ወጥተው ወደ ተስፋይቱ ምድር ወደ ከነዓን ሲጓዙ ሳለ በበረሃ ሳሉ ከእግዚአብሔር ጋር ተጣሉ እግዚአብሔርን ነቀፉ በእግዚአብሔር ላይ አግረመረሙ እግዚአብሔር ደግሞ የሚናደፍ የሚነክስ ነዝር ይባል እየተወረወረ በየመንደራቸው በየሰፈራቸው እየሄደ ሰውን የሚበላ የሚወጋ የሚመርዝ የሚገድል አብላከባቸው ብዙዎች አለቁ ከዛ በኋላ ወደ ሙሴ ሄደው እስራኤል እባክህ በእግዚአብሔር ላይ ማመጻችን አንተን መንቀፋችን እግዚአብሔርን ማሳዘናችን ትክክል አይደለንም ጸልይልን አሉት ሙሴ ሄዶ ጸለየ በእግዚአብሔር ፊት እግዚአብሔር ደግሞ የናስ ብረት አምጥታ ያንን ቀጥቅጥና እባብ አስመሰለ ሥራውና በሚገናኙበት ቦታ ላይ ሁሉም ሰው ሊያዩ በሚችል ቦታ ላይ ከፍ አድርገ ስቀለላቸው ያንን የተሰቀለውን የብረት እባብ የናስ እባብ የሚያይ ሰው እባቡ መርዛማው እባብ ቢነድፈው እንኳን ከእባቡ መርዝ ይድናል ብሎ እግዚአብሔር ለሙሴ ነገረው ሙሴም ያንን አደረገ እባቡ የመረዛቸው በእባብ መርዝ ይሰቃዩ የነበሩት ሰዎች አምነው እሺ ብለው ታዝዘው የተሰቀለውን የናስ እባብ ሲያዩ ዳኑ አናምንም አንቀበልም ያሉ ጠፉ አንሰማም ይሄ ሞኝነት ነው ያሉ ጠፉ ከሩቅ ሆነው ሲመታ ድምፁን የሚሰሙም ዳኑ ያንን እግዚአብሔር ለሙሴ የነገረውን ነገር እና እስራኤል የዳኑበትን የናሱን እባብ እባብ አላሁን ቀጣ የናስ እባብ ናስ ብረት ነው ከብረት ከናስ ከብረት ተቀጥቅጦ የተሰራ እባብ አይተው እባብ የሚመስለውን የተሰቀለውን አይተው ከእውነተኛው ከመርዛማው እባብ መርዝና ጉዳት እስራኤል ዳኑ ኢየሱስ ክርስቶስም ኃጢአተኛ አይደለም ነገር ግን ኃጢአተኛ ነው ተብሎ ተከሰሰ ምንም በደል ባይገኝበት እንኳን ኃጢአተኛ ነው ተብሎ ተሰቀለ ልክ የናስ እባብ እባብ ሳይሆን እባብ መስሎ እንደተሰራ ኢየሱስ ክርስቶስም ኃጢአተኛ ባይሆንም ኃጢአተኛ ነው ተብሎ በሁለት ወንበዴዎች መካከል በነፍሰ ገዳዮች መካከል ተሰቀለ እርሱ ግን ንጹህ ነበር ያመኑበት ልክ ያንን የናስ እባብ ያዩ ሰዎች እንደተረፉ ኢየሱስ ክርስቶስንም ያመኑበት ዳኑ ያመኑበት ይድናሉ ወደፊትም እስከ ዕለተ ምጽአት ወንጌሉ ሲሰበክ አምነው በሞቱ የሚያምኑ እነርሱ ይድናሉ ምክንያቱም ኢየሱስ ክርስቶስ ምን አለ ሙሴ አዳምጦ ይሄን የክርስቶስን ቃል ሙሴ በምድረ በዳ እባብን እንደሰቀለ ሙሴ በምድረ በዳ የናስ እባብን እንደሰቀለ በእርሱ የሚያምኑ ሁሉ የዘላለም ህይወት እንዲኖራቸው እንጂ እንዳይጠፉ እግዚአብሔር ስለፈለገ የሰው ልጅ ሊሰቀል ይገባል ያስፈልጋል የግድ ነው አለ ሙሴ የሰቀለው የናስ እባብ ለኢየሱስ ክርስቶስ ምሳሌ ሆኖ 1500 ዓመታት ያክል ሲነገር ሲሰበክ ኖረ ኢየሱስ ክርስቶስ በዚያ የናስ እባብ አምሳል መጥቶ ኃጢአተኛ ተብሎ ተሰቀለ ነገር ግን ኃጢአተኛ አልነበረም ክፉ አልነበረም ኃጢአተኛ ተብሎ ከኃጢአተኞች ጋር ተቆጥሮ ኃጢአተኞችን አዳነ ክፉ ተብሎ ተሰቅሎ ክፉዎችን አዳነ
ሁለተኛው የዳንበት መንገድ ምንድነው ማለት ነው? የኢየሱስ ክርስቶስ መሰቀል ነው ማለት ነው። በምን እንዴት ነው ያዳነ ለሚለው የመጀመሪያው ከየት ነው? ከሰማይ ወርዶ። ሁለተኛው ተሰቅሎ ነው ያዳነን ማለት ነው። ሶስተኛው ለህማም ለሞት ለመከራ በመሰጠት ነው። ይሄው መጽሐፉ ቁጥር 16 ላይ ምን ይለናል? በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ነው የሚለው። ቀጥላለ አይረብሻችሁ? እየሰማችሁ ይቆረ ችግር የለም። ሶስተኛው እግዚአብሔር እኛን ያዳነበት መንገድ እንዴት ነው ያዳነን? የዘላለም ህይወትን እንዴት ነው የሰጠን ስንል የመጀመሪያው ከሰማይ በመውረድ፣ ሁለተኛው በመስቀል ላይ ተሰቅሎ በመሞት ነው። ሶስተኛው ተመሳሳይ በሆነ መንገድ የተገለጠው እዚህ ላይ ለሰለ እኛ ተላልፎ በመሰጠት ነው። ይሄው ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ነው የሚለው። እስኪሰጥ ድረስ ስለኛ በመሰጠት ነው ማለት ነው። ስለኛ መሰጠት ማለት ምን ማለት ነው? ለህማም ለሞት ለመከራ መሰጠት ማለት ነው። መሰጠቱ ስጦታ ሆኖ ብቻ አይደለም። ስጦታ ነው ልክ ነው። እግዚአብሔር ልጁን ሰጥቶናል። ኢየሱስ ክርስቶስ ራሱን ሰጥቶናል። በዮሐንስ ወንጌል በዚሁ ምዕራፍ 15 ቁጥር 13 ላይ ለወዳጆቹ ነፍሱን አሳልፎ ከመስጠት የበለጠ ከዚህ የሚልቅ ፍቅር የለም ይላል። ስለዚህ እርሱ ነፍሱን ሰጥቷል። እግዚአብሔር አብ ደግሞ አንድያ ልጁን ሰጥቷል። ስለዚህ በመሰጠት ነው ማለት ነው። ራስን ለህማም ለሞት ለመከራ በመሰጠት ማለት ነው። እነዚህን ሶስት መንገዶች እምነት ስለሆኑ ያዟቸው። ከሰማይ ወረደ፣ ከድንግል ማርያም ተወለደ፣ በመስቀል ላይ ስለኛ ተሰቀለ፣ ነፍሱን ስለኛ አሳልፎ ሰጠ። ስለኛ ዘበእንቲአነ ለሰብእ ወበእንተ መድኃኒትነ፣ ስለኛ ስለ ሰዎች ስለ መዳናችን ሰው ሆነ ነው የምንለው። ወረደም ሰማያት፣ ከሰማይ ወረደ። ለምን? ስለኛ ስለ ሰዎች ስለ መዳናችን። ሐመ ወሞተም፣ ታመመ፣ መከራ ተቀበለ፣ ሞተ። ስለምን? ስለኛ ስለ ሰዎች። ለህማም ለሞት ለመከራ ተላልፎ ተሰጠ። ስለምን? ስለኛ ስለ ሰዎች፣ እኛን ለማዳን። ምንድነው እኛ ውስጥ ያለው ችግር? ኃጢአት፣ መከራ፣ ፍዳ፣ ሁነኔ፣ ፍርድ አለብን። ከዚያ ሊያድነን ማለት ነው። እንዴት ነው ያዳነን? በዚህ መንገድ፣ በሶስቱ መንገድ። ኦኬ፣ ከምን አዳነን? እነዚህም በደንብ መታወቅ አለባቸው ማለት ነው። የዘላለም ህይወት ሲሰጠን አዳነን ማለት ነው። የዘላለም ህይወት የሰጠን ከምን ሊያድነን ነው? የዘላለም ህይወት ሰጠን ማለት ከምን አዳነን ማለት ነው ለሚለው እዚሁ ላይ የተጻፉልን ሶስት ነገሮች አሉ። የመጀመሪያው ከመጥፋት ነው። ቁጥር 13 ማን 14 15 16 በጣም በግልጽ ተጽፏል። እነዚህ በተለይ ቁጥር 14 እና 16 ለቤታችሁ ሄዳችሁ ልደጋግሟቸው ነው እየመላለስኳቸው ያለው። ሙሴ በምድረ በዳ እባብን እንደሰቀለ በእርሱ የማያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ ነው የሚለው። ይህንን ቃል አስምሩበት፣ እንዳይጠፋ ነው የሚለው። ስለዚህ ከምንድን ነው ያዳነን? ከመጥፋት። መጥፋት ማለት ምን ማለት ነው? ለዘላለም መጥፋት ማለት ነው። መኮነን ማለት ነው። በመከራ በስቃይ በዲያብሎስ ባርነት በኃጢአት ባርነት መኖር ማለት ነው። መሞት ማለት ነው። በጣም ብዙ ትርጉም አለው፣ ግን መጥፋት ራሱ አለመኖር ነው። መኖር አለመቻል ነው። ህይወት ማጣት ነው። ከእግዚአብሔር መለየት ነው። ከእግዚአብሔር መታጣት ነው።
ስለዚህ ከመጥፋት ነው ያዳነን ማለት ነው ከዘላለም ጥፋት ነው ያዳነን ማለት ነው ያ ጥፋት ደግሞ የሳምንት አይደለም የሁለት ሳምንት አይደለም ያ 50 አመት አይደለም የ60 አመት አይደለም የዘላለም ጥፋት ነው ለዘላለም ፍርድ ነበረበት ጥፋት ነበረበት ተጎድተን ነበር ያንን ፍርድ ያመጣው ምንድነው ኃጢያት ስለዚህ ኃጢያት ካመጣብን ከዘላለም ጥፋት ነው ያዳነን ማለት ነው በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ የሚለው ቃል ደጋግሞ ሁለቴ ተነግሯል ቁጥር 16 15 እና 16 ላይ ስለዚህ በእርሱ ስናምን ከጥፋት እንድናለን ማለት ነው ከጥፋት መዳን ማለት ደግሞ የዘላለም ህይወት ማግኘት ማለት ነው ይሄን በደንብ ይዛችሁ ማስረጽ አለባችሁ ማለት ነው ሁለተኛው ያዳነን ከፍርድ ነው ቁጥር 17 እና 18ን ስናነብ እንዲህ ይለናል ቁጥር 17 አነብላችኋለሁ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና 18 በእርሱ በሚያምን አይፈረድበትም በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ ተፈርዶበታል ይላል ተፈርዶበታል ማለት ለበጎ እንዳይደለ ታውቃላችሁ ተፈርዶበታል አማርኛው ራሱ ማለት ነው ተፈርዶበታል ማለት ተፈርዶለታል ማለት አይደለም ተፈርዶበታል ማለት ምን ሆኗል ማለት ነው እንዲታሰር እንዲቀጣ እንዲጠፋ እንዲኮነን ተደርጓል ማለት ነው ኦሬዲ ስለዚህ ለመልካም አይደለም ተፈርዶበታል ማለት ተፈርዶለታል ማለት አይደለም በፈረንጅ ቋንቋ በጣም ግልጽ እንዲሆን የግዙም ተመሳሳይ ኮነነ ቃሉ ይተከማል ግን ኮነነ ፈረደም ይሆናል ኩነኔ ያመጣ ፍርድ አመጣም ይሆናል ጥፋትም አመጣ ይሆናል ግን የእንግሊዘኛው ጀጅ የሚለው ቃል ጀጅ ማለት መፍረድ ማለት ነው ጀጅ የሚለው ቃል ኔጌቲቭ ሊሆን ይችላል ፖዚቲቭ ሊሆን ይችላል ኮንደምን ማለት ግን መፍረድ ማለት ነው ተመሳሳይ በሆነ መንገድ መኮነን ማለት ነው ኮንደም ተደርጓል ማለት ነው ስለዚህ ይሄ ኮንደምኔሽን ነው ማለት ነው ፍርድ ነው ማለት ኩነኔ ነው ማለት ነው አሉታዊ ነው ማለት ነው ከማመንና ካለማመን ጋር መያያዙ በራሱ በእርሱ በሚያምን አይፈረድበትም ሲል የሚያምን አይፈረድበትም ማለት ከመጥፎ ነገር ይድናል ማለት ነው በሚያያምን ላይ ግን ተፈርዶበታል ማለት ካለማመን ጋር አምብሊፍ ጋር ካለማመን ጋር የተያያዘ ነው ይሄ ስለዚህ አለማመንን የሚከተለው ፍርድ ለጥፉ ለጥሩ ሊሆን አይችልም ለመጥፎ ነው ለክፉ ነው የማያምን ተፈርዶበታል የሚያምን አይፈረድበትም ሲል ፍርድ ጥሩ ነገር እንዳይደለ ኩነኔ እንደሆነ ቅጣት እንደሆነ ጉዳት እንደሆነ ያሳየናል ስለዚህ ከፍርድ ነፃ መሆን ማለት ነው ከኩነኔ ነፃ መሆን ማለት ነው ከጉዳት ከሚያመጣብን ፍርድ ነፃ መሆን ማለት ነው የመጀመሪያው ከጥፋት ነው ሁለተኛው ከፍርድ ነው ሶስተኛው ደግሞ 19 እና 21 ላይ ተቀምጧል ጨለማ አለብን ከጨለማ መዳንና በብርሃን መመላለስ መቻል ነው ምክንያቱም ፍርዱ ይህ ነው ካለ በኋላ ቃል በቃል ብርሃን ወደ ዓለም መጣ ካለ በኋላ ሰዎች ግን ስራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን መረጡ ይለናል ስለዚህ ስራችን ክፉ ነበረ ከብርሃን ይልቅ ጨለማን መርጣን ነበረ ብርሃን መጣ ጨለማ ትክክል እንዳይደለ ለነገረና ሳይየን ስለዚህ ጨለማውን እንድንጠላ ከጨለማ እንድንወጣና በብርሃን እንድንመላለስ ሆነ ማለት ነው ስለዚህ ከምን አዳነን ከጥፋት ከምን አዳነን ጥፋት ከዘላለም ጥፋት ከምን አዳነን ከፍርድ ከምን አዳነን ፍርድ ከዘላለም ፍርድ ከምን አዳነን ከጨለማ ከምን አዳነን ጨለማ ከአጋንንት ባርነት ከኃጢአት ባርነት ከአለማወቅ ከድንቁርና ነፃ ወጣን ማለት ነው ከአለማመን አለማመን ጨለማ ነው ለሰይጣን መታዘዝ ጨለማ ነው እውነትን አለማወቅ ጨለማ ነው እግዚአብሔርን አለማወቅ ጨለማ ነው እግዚአብሔርን አለመፍራት ጨለማ ነው ከዚህ አዳነን እግዚአብሔርን እንድናውቅ አስተማረን ኃይሉን እንድናውቅ ማዳኑን እንድናውቅ አስተማረን ስለዚህ ወደ ብርሃን ወጣን እርሱን ወደ ማወቅ ወጣን እርሱን ወደ ማመን ወጣን እርሱን ወደ መፍራት ወጣን ከእርሱ ጋር ወደ መኖር ወጣን አጋንንት እንዳይጫወቱብን አደረገ ማለት ነው ኃጢአት እንዳይጫወቱብን አደረገ ማለት ነው ስለዚህ ህይወታችንን አከበረው ማለት ነው ከምን አዳነን ከዘላለም ጥፋት ከምን አዳነን ከፍርድ ከምን አዳነን ከጨለማ ስለዚህ ሶስት ነገሮችን አይተናል አራተኛ የመዳናችን ትርጉሙ ምንድነው የዘላለም ህይወት የማግኘታችን ትርጉም ምንድነው ስንል ሁለት ነገሮች የዚህን ትርጉም ግልጽ አድርገው ያሳዩናል ቀለል ባለ መንገድ እንድታዩት እንድትመዘግቧቸው ነው በቁጥር እየተናገሩ ያለሁት ማለት ነው
የመጀመሪያው መዳናችን የዘላለም ህይወት ማግኘት ነው። የዘላለም ህይወት የከበረ ህይወት። አሁን እዚህ የሆነ ነገር ብንሰጥ ትሯሯጣላችሁ ብዬ ገምታለሁ። ያንስ መስቀል እንኳን ስንሳለም ያው እንመጣለን ማለት እንሰለፋለን፣ እንሯሯጣለን። ለሁላችንም ሊደርስ ይችላል፣ ግን የማይደርሰን መስሎን እንጋፋለን ማለት ነው። ሌላም ነገር ብናደርግ ምንም ነገር ቢሰጥ ዳቦም ሌላ ቦታ ሰልፍ እንሰለፋለን። አሁን ጥሪው ይሄንን አዳምጡ፣ ምትሰሙ ጾም እየገባ ነው፣ እባካችሁ ንስሐ እንድትገቡ ነው ማለት ነው። ይሄን እየተናገራለሁ በደንብ እንድታስቡበት ማለት ነው። ይሄ ጾም ወቅት ሀገራችን እንድትለወጥ እንፈልጋለን፣ ግን እያንዳንዳችን ስንለወጥ ንስሐ ስንገባ ስለሆነ ከመከራ የምንድነው ራሳችንን የምናድንበት ጊዜ እንዲሆን ማለት ነው። የዘላለም ህይወት ነው እየተናገርኩ ያለሁት። ስለምንድን ነው እየተናገርኩ ያለሁት? ስለ ዘላለም ህይወት። ስለምንድን ነው እየተናገርኩ ያለሁት? ስለ ዘላለም ህይወት ነው። እስኪ የዘላለም ህይወት የምትፈልጉ እጆቻችሁ ነው አውጡ። የዘላለም ህይወት የምትፈልጉ ማለት ነው። አዎ፣ የማይፈልግ የለም ማለት ነው አይደል? በእውነት ትፈልጋላችሁ? እውነተኞች ናችሁ? አዎ። ይሄ በጣም በቁም ነገር እየተናገርኩ ነው። ምክንያቱም በጣም ብዙ ሰው ቸልተኛ ሆኖ በጣም ብዙ ሰው በሌላ ጉዳይ እንኳን የማይደረግን ቸልታ፣ በሌላ ተራ ነገር እንኳን ሊታይ የማይገባውን ቸልታ በዘላለም ህይወት ተስፋ ላይ ቸልታን እያሳየን በጣም ብዙ ሰው ማለት ነው። ተጎትተናል። በእውነት ዓለም ይዛናለች። በእውነት ምቾት አታሎናል። በእውነት ፖለቲካው አታሎናል። ዓለም አታላናለች። ውሸተኞች አታለውናል። ነገረኞች አታለውናል። እኖር ባይነት አታለውናል። መስሎን ተታለናል። በእግዚአብሔር ስጦታ ላይ በዘላለም ህይወት ተስፋ ላይ ቸልተኝነት አሳይተናል። ባባብላችሁ ደስ ባለኝ፣ ባመሰገናችሁ ደስ ባለኝ፣ ግን ስንፍናችሁን መግለጥ ነው ዋና ጉዳዩ የሚሆን። ንስሐ እንድትገቡ ማለት ነው። ሁላችንም ንስሐ እንድንገባ ማለት ነው። በእውነት የዘላለም ህይወትን ለማግኘት እንደምትፈልጉት ያህል ተግታችኋል። ትጉዎች ናችሁ። እስኪ ትጉዎች የሆናችሁ ደግሞ የዘላለም ህይወት ለማግኘት እየተሯሯጥኩ ነው፣ እየተጋሁ ነው፣ ወንጌል እማራለሁ፣ እምነቴን አጥንቼ ይዣለሁ፣ ኃጢአት አልሰራም፣ ክርስቶስን ወዳለሁ፣ ክርስቶስን እፈራለሁ፣ እከተላለሁ፣ ለእሱ ነፍሴን እሰጣለሁ፣ በእውነት የዘላለም ህይወት የሰጠኝን አውቀዋለሁ፣ አምነዋለሁ የምትሉ እስኪ ደጎቻችሁ ነው። በእውነት ተግታችሁ ያላችሁ ማለት ነው። አዎ፣ ይኸው ቀነሳችሁ፣ ተንጠባጠበ ማለት ነው። ስለዚህ ብዙ ሰው እጃችሁንም አምኛችሁ ነው። ያው መገሰስ ስላለብኝ ነገሮቹን አጥሮት መስጠት ስላለብኝ ማለት ነው። እንድትፈሩ ማሳሰብ ስላለብኝ፣ እንድታስቡበት ማሳሰብ ስላለብኝ፣ ጉዳዩ በጣም ቸል ሊባል የማይገባው ነገር እንደሆነ በደንብ አጽንኦት መስጠት ስላለብኝ እንጂ ልዘልፋችሁ ፈልጌ አይደለም። በጣም ልባችሁ እንዲነጋ ማለት ነው። በጣም እንድታስቡበት ማለት ነው። በጣም የዚህ የጾም ወቅት የመለወጥ ጊዜ ከእግዚአብሔር ጋር ዘላለም ለመኖር ንስሐ ለመግባት ሥጋውን ደሙን ለመቀበል ለጸሎት ለወንጌል ለቤተ ክርስቲያን አገልግሎት ለቤተ ክርስቲያን ሕይወት ለእውነት መቆም አለብኝ ብለን የምንወስንበት ጊዜ እንዲሆን ማለት ነው። እግዚአብሔር ይርዳል። አሜን። በእውነት እግዚአብሔር ይርዳል። አሜን። ልባችንን ከሚያዝኑ ነገሮች እግዚአብሔር ያግዘንና ልባችን ነፃ እንዲሆን ይርዳን እግዚአብሔር። ምክንያቱም ተይዘናል፣ ወሬው ይዞናል። የጦርነት ወሬው፣ የሀዘን ወሬው፣ የመከራ ወሬው፣ የኑሮ ውድነት ያልያዘን ነገር የለም። እሱን ዝርዝር ባወራው እንኳን ሙሉ ቀን ብሰጡኝ እንኳን አይበቃም። ነገር ግን እግዚአብሔር ሁላችንንም ያሳርፈን፣ ወደ መልካም ነገር ልባችንን ይምራው። ዋናው ይሄ ነው። ስለዚህ እንድታስቡት የዘላለም ህይወት የሚፈልግ ሁሉ ካለ የሚጠየቅ ነገር አለ፣ እሱን እንከተላለን። ከእኛ የሚጠበቅ ነገር አለ። እግዚአብሔር የዘላለም ህይወትን ሊሰጠን ያደረገውን ነገር ቅድም ነግሬያቸዋለሁ። ከሰማይ ወርዷል። ከየት ወርዷል? ከሰማይ። ከሰማይ ወርዷል። የእኛን ስጋ፣ የእኛን ነፍስ፣ የእኛን ባህሪ ተዋህዶ እንደኛ አብሮን 33 ዓመት በዚህ ዓለም ኖሯል። መጨረሻ ደግሞ ስለ እኛ ተሰቅሎ ሞቷል። ከዛ ቀጥሎ ደግሞ ከሙታን ተለይቶ ተነስቶ ወደ ሰማይ አድርጓል። በአብ ቀኝ ተቀምጦ አለ። በእግዚአብሔር አብ ቀኝ ተቀምጦ እግዚአብሔር ወልድ አለ። ያዳነን የሞተልን አለ። ቅዱስ መንፈሱን ልኮልናል። ወንጌልን ልኮልናል። ሐዋርያትን ሹሞልናል። ቤተ ክርስቲያንን ሰጥቶናል። ይሄው የማይቋረጥ የቤተ ክርስቲያን አገልግሎት፣ የማይቋረጥ የስብከተ ወንጌል አገልግሎት እየተካሄደ ነው። ለምን? እኛ የዘላለም ህይወት እንድናገኝ
ስለዚህ እግዚአብሔር ሥራውን አላቋረጠም እየሰራ ነው ሰርቷል እየሰራ ነው ወደፊትም ይሰራል ችግሩ ያለበኛ በኩል ነው ጉድለቱ ያለበኛ በኩል ነው ስብከቱን ያሰለገው ለዚህ ነው ትብርቱን ያሰለገው ለዚህ ነው ተክሳቱን ያሰለገው ለዚህ ነው እያጎደለ ነው እግዚአብሔር አላጎደለም እኛ እያጎደለ ነው እግዚአብሔር ሥራ ፈጣን እኛ ሥራ ፈጣናል እግዚአብሔር እየሰራ ነው እኛ ግን ሥራችንን አቋርጠን ተስተናል ከእግዚአብሔር ቤት ስለዚህ እናስተካከል የሚለው የእግዚአብሔር ቃል የቤተክርስቲያን ድምጽ የቤተክርስቲያን ተክሳስ ከዚህ አንጻር ነው የሚመጣ እግዚአብሔር ይርዳ አሜን ስለዚህ የዘላለም ህይወት እንፈልጋለን እግዚአብሔር የሰጠን የዘላለም ህይወት ያውም እኛን ፈልጋለን ብለነው አይደለም የሚገርመው እንደሚያስፈልገን ሰው ስለሚያውቁ የሚያስፈልጋቸው ምንድነው ዝርዝር ስጡኛ ላለም እንደ የነጆቹ ማለት ነው እንደ ሀብታም መንግስታት ማለት ነው ምን ምን የሚያስፈልጋቸው ፕሮጀክት ስሙና የሚያስፈልጋቸው ነገር በዝርዝር አቀባጩ ተቀባይነት ካለው ከዛ በላይ ከዛ በኋላ ሰጣችኋለሁ አላለም ተጠንቷል አላለም እናንተ ራሳችሁ ፍላጎታችሁ ጠፍቶባችኋል አታውቁም የሚያስፈልጋቸው ነገር ተታችኋል ነገር ግን እኔ የሚያስፈልጋቸው ነገር ስለማውቅ ሰጣችኋለሁ ብሎ የዘላለም ህይወት ሰጥቶናል ምን ሰጥቶናል የዘላለም ህይወት ሰጥቶናል ስለዚህ መዳናችን የዘላለም ህይወት ማግኘታችን ከዛ ቀጥሎ ደግሞ በብርሃን እንድንመላለስ ከጨለማ ወጥተን በብርሃን መመላለስ ሰጥቶናል ስለዚህ የዘላለም ህይወት ማግኘትና በብርሃን መመላለስ ከፍርድ ነፃ መውጣት እነዚህ ሶስቱ ነገሮች ምንድናቸው ማለት ነው የመዳናችን ትርጉሞች ናቸው የህይወት ትርጉሞች ናቸው የእምነት ህይወት ትርጉሞች ናቸው የቤተክርስቲያን ህይወት ትርጉሞች ናቸው የክርስቲያናዊ ህይወት ትርጉሞች ናቸው አንድ ሰው ክርስቲያን ነው አንድ ሰው የቤተክርስቲያን ልጅ ነው አንድ ሰው እግዚአብሔርን ያውቃል አንድ ሰው እግዚአብሔርን ይፈራል ስንል የዘላለም ህይወት የማግኘት ተስፋ ከፍርድ ነፃ የመሆን በብርሃን የመመላለስ ህይወትና ተስፋ አለው ማለት ነው እግዚአብሔር ይርዳን እንግዲህ አሜን እነዚህ ነገሮች ካየን ወደ ማጠቃለሉ ነው እንግዲህ እግዚአብሔር ከሰማይ ወርዶ በመስቀል ላይ ተሰቅሎ ራሱን ለህማም ለሞት ለመከራ ሰጥቶ በዚህ መንገድ ካዳነን ያዳነንም ከዘላለም ጥፋት ከሆነ ያዳነንም ከዘላለም ፍርድ ከሆነ ያዳነንም ከጨለማ ከሆነ እኛ ከእግዚአብሔር ጋር እየኖርን ነው ወይ? ሐሳባችን ከእግዚአብሔር ጋር ነው ወይ? እንደ እግዚአብሔር ፈቃድና እንደ እግዚአብሔር ሐሳብ እየኖርን ነው ወይ? የሚለው ከእግዚአብሔር ጋር እየተላለፈን ነው እየተጣላን ነው ወይስ ተስማምተናል ሁላችንም? የጥያቄ ደግሞ ጠይቃችሁ እግዚአብሔርን አውቀን ተስማምተን ከሱ ጋር እየኖርን ነው ወይስ ተላልፈናል ከእግዚአብሔር ሐሳብ ጋር? ተጣልተናል ከእግዚአብሔር ጋር? ምነው ዝም አላችሁ? አንጣለን ከእግዚአብሔር ጋር አንጣለን አይደለም? ጥሩ አይደለም ወይስ ጥሩ ነው ግንኙነታችን ከእግዚአብሔር ጋር? መለየት የለብንም መለየት የለብንም ግን አላደረግነው አድርገናል። እኔም እየተናገርኩ ያለው እሱ ነው ከእግዚአብሔር ጋር አንለያይ ከእግዚአብሔር ቤት አንውጣ ከፈቃዱ አንውጣ ከእምነት አንውጣ እግዚአብሔርን ከመፍራት አንውጣ እግዚአብሔርን ከማወቅ አንውጣ እግዚአብሔር ከሚወደው ነገር አንውጣ ይሄ ህግ ነው ስብከት ነው ትምህርት ነው ቤተክርስቲያን ነው አልወጣንም እኛ ወጣናል አልወጣንም ሆይ ወጣናል እ አንድ ምሳሌ ልንገራችሁና ግልጽ ያደርግልናል እሱን በየገምታለሁ ተረት ነው ማለት ነው ምሳሌ ያገኛል በሀገራችን ብሄድ አማትና መራት ከሚለው ቀጥሎ የሚመጣ ምንድን ነው? በአማርኛ ብሄድ ማለት ነው። አማትና መራት መርና ወተት ናቸው? አስማሙ ምንና ምን ናቸው? እሳትና ጭድ። እውነታው እንደዛ ላይሆን ይችላል ሁልጊዜ ግን ከህይወት የተቀዳ ጥበብ ስለሆነ ሊካዳ ይችላል። ብዙ ጊዜ አማትና መራት ስለማይስማሙ ነው አይደል? አማትና መራት ሳይስማሙ ከመሬት ነው አይደል ባሉ? እስከሞት ድረስ አይስማሙ ሳይስማሙ ነው የሚሞቱ ማለት ነው። አሁን ለዛ ቅርበት ያለው አንድ ምሳሌ ነው የምነግራቸው ያ ይሄን የሚገልጥ ግን አማትና መራት መራት ሴቷ ስለሆነች አማትና ምንድነው የሚባለው ወንዱ አማች አማች ነው አይደል? እንደዛ ሞልታቸዋል አማች ወንዱ የልጃቸው ባል የሆነ አንድ ሰው ነበር እና ሁሉ ጊዜ የልጃቸው ባል የሚነግራቸውን
አማት ይዋ ሁሉ ጊዜ አዳምጡ ሁሉ ጊዜ ተቃራኒ ነው የሚያደርጉት ለምሳሌ ይሄዱ ከተባሉ ይቀራሉ ይቀመጡ ከተባሉ ይነሳሉ ይነሱ ከተባሉ ይቀመጣሉ ይበሉ ይብሉ ከተባሉ ጾማቸውን ያድራሉ ስለዚህ ሁሉ ጊዜ ተቃራኒ ነው የሚያደርጉት ሁሉ ጊዜ ተቃራኒ ያደረጉ በዚህ አይነት ህይወት ይጨቃጨቁ ይኖሩ ነበር ነገር ግን አንድ ቀን ሀገር አቋርጠው ሲጓዙ ወንዝ ባለበት ማይበል በመላበት ቦታ ላይ ደረሱና ሊጓዱ ይችላሉ ብሎ ስላሰበ እርሱ ሊሞቱ ይችላሉ ብሎ ስላሰበ ያው ቶሎ ነው ፍጥነት ነው ቢያሰላስል በተቃራኒ ሊያዘዛቸው ይችል ነበር ለማትረፍ ስለነበረ ነገር ግን እሱ ምን አደረገ ስለደነገጠ ቶሎ ይገባሉ ብሎ ስላሰበ ምን አላቸው እባክዎት እንዳይገቡ እንዳይሻገሩ ውሃ ሞልቷል እንዳይሻገሩ ወደ ውሃ እንዳይገቡ አላቸው ተቃራኒ ስለሚያደርጉ አመን ስለሆነ ወደ ውሃው ገቡና ይዟቸው ሄደ ስለዚህ አመን የታገባቸው ማለት ነው ከባሩ ሞት አደረሳቸው ማለት ነው በሚገርመው ነገር ደግሞ ይሄንን አመላቸውን ለመግለጥ ቀጥሎ ሌላ ነገር ተጠቀመ አለቀሳቸው ሰዎች ተሰበሰቡ ሲጮህ የሚረዱት ሰዎች ከተሰበሰቡ በኋላ ምን ሆነ ነው ሲሉት አማቴ ሁልጊዜ ከኔ ጋር አንስማማም ነበር ሊጣፉ ይችላሉ ጎዱ ይችላሉ ብዬ ደንግጬ ቶሎ ውሃ ውስጥ እንዳይገቡ በባኮታ ይግቡ ስላቸው ገቡብኝ ስለዚህ እንፈልጋቸው ሲላቸው ሰዎቹ ውሃው ወደሚሄድበት መንገድ ሴትዮዋን ፈለጋ ገቡ ወደ ታች ማለት ነው በዛን ሰዓት ላይ ሰውየው ቶሎ አሰበና ምን አደረገ አመላቸውን ለመግለጽ ማለት ነው በርግጥ ትክክል አይደለም ያደረገው ነገር ግን አመላቸውን ለመግለጽ ስለፈለገ የለም የለም ወደ ውሃው ወደሚወርድበት ወደ ታች አይደለም መፈለግ ያለባችሁ መፈለግ ያለብን ውሃው ወደሚመጣበት ወደ ላይ ነው አለ እንዴት አንተ እንደዚህ ትላለህ ሰው ውሃ ሲወስደው ወደ ታች እንጂ ወደ ላይ ሊሄድ አይችልም ብለው ሲጠይቁት ለምን እንዴት ትላለህ ሲሉት እሱ ምን ቢልጥሮ ነው አማቴ ሁልጊዜም እኔ የምላቸውን ተቃራኒ ነው የሚያደርጉት አሁንም ይሆን ውሃ ወደ ታች ሲሄድ እሳቸው የውሃውን ተቃራኒ በመያዝ ምን ሊያደርጉ ይችላሉ? ሊሄዱ ይችላሉ ወደ ላይ። ወደ ላይ ሊሄዱ ይችላሉ አለ ይባላል። ነገሩ ተረት ነው ይሄ። ግን ተረት ብዙ ጊዜ ኃይል ስላለው ጉልበት ስላለው ሰዎች እግዚአብሔር የዘላለም ሕይወት እንዲያገኙ የነገራቸውን ነገር ቃል በቃል ተመልከቱ። የዘላለም ህይወት እናገኝ ማግኘት እንፈልጋለን አላችሁ እግዚአብሔርም ያስፈልጋል ስለሚያስፈልግ ሰጥቶናል አውቆ እግዚአብሔር ያስፈልጋል ብሎ ሰጥቶናል ነገር ግን የዘላለም ህይወት እሚኖራቸው እነማን ናቸው በእርሱ የሚያምኑ ሁሉ ናቸው እነማን ናቸው የዘላለም ህይወት እሚኖራቸው እነማን ናቸው የዘላለም ህይወት እሚኖራቸው በእርሱ ምን እሚሉ የሚያምኑ በማን የሚያምኑ በኢየሱስ ክርስቶስ የሚያምኑ ከሰማይ በወረደው የሚያምኑ ወደ ሰማይ በወጣው የሚያምኑ በሰማይ በሚኖረው የሚያምኑ ልክ ሙሴ በምድረ በዳ በሰቀለው እባብ አምሳል በተሰቀለው በነሐስ እባብ አምሳል በተሰቀለው የሚያምኑ ከጨለማ በሚያወጣው የሚያምኑ ከፍርድ በሚያድነው የሚያምኑ ናቸው የሚድኑ ዓለም ግን ለእግዚአብሔር ቃል እመን ለሚለው ትእዛዝ በወልድ የሚያምን የዘላለም ህይወት አለው ለሚለው ትእዛዝ ተቃራኒ ነው የሚያደርገው እኛም ብዙ ጊዜ እንስታለን እንሳሳታለን ትኩረት አንሰጥም ቢያንስ ሆን ብላችሁ ትሳሳታላችሁ ባለን እንኳን ትኩረት አንሰጥም ግንዛቤ አንሰጥም ስሬስ አይደለንም ነገሩ በጣም አያሳስበንም መዳረሻዬ የት ነው አንልም በጊዜያዊ ነገር እንታለላለን በሚያልቅ ነገር እንታለላለን በሚጠፋ ነገር እንታለላለን የሚጠፋውን ነገር سنፈልግ እንጠፋለን የሚሞተውን ነገር سنፈልግ እንሞታለን ነገር ግን እግዚአብሔር ከሞት ከጥፋት ሊያድነን እየጠየቀን ያለው ነገር አንድ ነው እርሱም ምን የሚል ነው እመኑ የሚል በማን እመኑ በወልድ እመኑ በኢየሱስ ክርስቶስ እመኑ በእግዚአብሔር ልጅ እመኑ በቤተ ክርስቲያን ቃል እመኑ በወንጌል እመኑ ዘያምን በወልድ በሕይወት ዘላለም በወልድ የሚያምን የዘላለም ሕይወት አለው ባለው ጋር እመኑ ነው እየተጠየቅን ያለው እኛ ግን እነዚች በምሳሌው ነው ተጠቀሳችሁት ሴትዮ በተቃራኒ ነው የምንለው እመኑ ስንባል አናምንም በብርሃን ተመላለሱ ስንባል በብርሃን መመላለስን አንፈልግም እንዲያውም ስራችን ክፉ ስለሆነ ስራችን እንዲገለጥ ስለማንፈልግ ጨለማን እንወዳለን ብርሃንን እንጠላለን ብርሃን
ጨለማ ጋር ፍቅር አለ። ስለዚህ ህይወታችን አግባብ አይደለም። ራሳችንን እናስተካክል። ምድራችን ይበቃታል፣ ሀገራችን ይበቃታል፣ ቤተክርስቲያን ይበቃታል። መከራው ብዙ ነው። ስለ መከራው ብዙ ስለሰማችሁ በጣም ብዙ የሚያወራ ሰው ስላለ እኔ መፍትሄው ከእግዚአብሔር ጋር መታረቅ፣ እግዚአብሔርን መፍራት፣ ንስሐ መግባት፣ በወንጌል ማመን፣ ወደ እግዚአብሔር መመለስ፣ ወደ ቤተክርስቲያን መመለስ መፍትሄ ነው። ከዚህ ውጪ ምድር አታርፍም፣ እመኑኝ አታርፍም። ኃጢአት በበዛ ቁጥር የምድር መከራ ይበዛል፣ የሰዎች መከራ ይበዛል፣ የሰዎች ፍዳ ይበዛል፣ የሰዎች ስቃይ ይበዛል፣ የሚፈሰው ደም ይበዛል እንጂ ያለ ንስሐ ያለ ምሕረት ያለ ይቅርታ ያለ እግዚአብሔርን የማያውቁ የማይፈሩ ሰዎች እየበዙ እየጨመሩ በሄዱ ቁጥር ምድር ታርፋለች፣ ሀገር ታርፋለች፣ ቤተክርስቲያን ከነውጥ ታርፋለች ብሎ ማሰብ ሞኝነት ነው። የሞኝ መንገድ አትከተሉ። የእግዚአብሔርን መንገድ ተከተሉ። የአመፀኞችንም መንገድ እንቢበሉ፣ የሞኞችንም መንገድ እንቢበሉ፣ እግዚአብሔርን መፍራት ተማሩ። በእግዚአብሔር ማረፍን ተማሩ። የዘላለም ሕይወት የምትፈልጉ ከሆነ ወደ እግዚአብሔር ተመለሱ። ሌላ መንገድ የለውም። ይበቃል። ተጎዳን፣ በጣም እየተጎዳን ነው። በዚህ ከጨመርን ገና ብዙ ጉዳት አለ። ዓለም ይሁት አዳምጡ፣ ሰማይና ምድር ለሚቃጠል እሳት ተዘጋጅቶ ያለ ነው። ብትከምረው ብትቆልለው ህንፃ ብትሰራ እሳት ነው የሚጠብቀው። ሌላ ነገር የለውም። መከራ ነው የሚጠብቀው። የኒውክለር አይደለም፣ የእግዚአብሔር ፍርድ እሳት ይጠብቀዋል። ሰማይና ምድር ለመቃጠል ተቀጥረዋል። እኔ አይደለሁም የእግዚአብሔር ቃል ነው የሚለው፣ ቅዱስ ጴጥሮስ ነው ያለው። ሰማይና ምድር፣ የምናየው ምድር፣ የምናየው ሰማይ ለመቃጠል የተቀጠረ ነው። ማንም አያተርፈው፣ ማንም አያስቀረው። የእግዚአብሔር ቃል ነው፣ የእግዚአብሔር ፍርድ ነው። እግዚአብሔር እኛን እየጠበቀ ያለ፣ ምናልባት ንስሐ የሚገቡ የሚመለሱ የሚድኑ ሰዎች ስላሉ የሚድኑትን ለንስሐ እየጠበቀ ነው። ማጥፋት ጠፍቶት አይደለም፣ ማጥፋት አቅቶት አይደለም። ያውቅበታል። ከሰማይ እሳት ወርዶ ሰዶምን ገሞራን በዙሪያቸው ያሉትን ከተሞች ሲገለብጥ ምድርን ከፍቶ አመፀኞችን ሲያስበላ ወንዝን የኤርትራን ባህር ከፍቶ እስራኤልን ባሻገረበት ጥበቡ ፈርዖንና ሰራዊቱን በባህር ሰጥሞ ወደ ሲኦል ወደ ቁልቁለት እንዲወርዱ ሲያደርግ እግዚአብሔር ብርቱ ነው፣ ይችላል። ኃያል ነው እግዚአብሔር፣ ይችላል። ጠቢብ ነው እግዚአብሔር፣ ይችላል። ታጋሽ ነው፣ አፍቃሪ ነው፣ ይታገሳል። መታገሱን ግን እንደ ሞኝነት የሚቆጥሩ እነሱ ይጎዳሉ። ስለዚህ ከሚጎዱት አትሁኑ፣ ከሚጠፉት አትሁኑ፣ ከሚፈረድባቸው አትሁኑ፣ በጨለማ ከሚኖሩት አትሁኑ። ይበቃል። ስለዚህ ወደ እግዚአብሔር እንድንመለስ እግዚአብሔር ልብን ይስጠን። አሜን። ጠንከር ያለ ነገር እየተናገርሁ እንደሆነ ይገባኛል። ነገር ግን ምንም ማድረግ አልችልም። እኔንም ያሳስበኛል፣ ቤተ ክርስቲያንን ያሳስባታል። የምእመናን ሕይወት በጣም ያሳስባል። የሀገራችን ሕይወት በጣም ያሳስባል። የእያንዳንዳችን ሕይወት በጣም ያሳስባል። ምንድን ነው መፍትሄው? መከራውን እናውራ፣ ጦርነቱን እናውራ፣ ረሃቡን እናውራ፣ ኑሮ መወደዱን እናውራ፣ ክፋቱን እናውራ፣ ኃጢአቱን እናውራ። የለም መፍትሄው እሱ አይደለም። መፍትሄው ወደ እግዚአብሔር መመለስ ነው። ወደ ማን መመለስ ነው? ወደ እግዚአብሔር መመለስ ነው። በክርስቶስ ማመን ነው። በወንጌል ማመን ነው። ወደ ቤተ ክርስቲያን መመለስ ነው። እግዚአብሔርን መታዘዝ ነው። እግዚአብሔርን የማያውቁ ትውልድ እንደሚጠፋ አውቆ ማምለጥ ነው። ሌላ ነገር የለው። ስለዚህ ከጠማማ ትውልድ አምልጡ ነው የተሰበከው ወንጌል። ከሚጠፋው ትውልድ አምልጡ። ከቁጣ አምልጡ። ከመከራ አምልጡ። ከጨለማ አምልጡ። ከፍርድ አምልጡ። ከመጥፋት አምልጡ። በምን? በወንጌል በማመን በቤተ ክርስቲያን ትምህርት በማመን በክርስቶስ በማመን ይሄው በተሰበከው ቃል። በወንጌል የሚያምን አይፈረድበትም፣ በማያምን ግን ኦልሬዲ ተፈርዶበታል። ኢትስ ኦልሬዲ ጀጅድ ነው፣ ተፈርዶበታል። ለምን? አለማመን ፍርድ ነው። ኃጢአት ውስጥ ያለ ሰው ፍርድ ነው። አዳምን በሞት በበላ ቀን ነው ያለው፣ በበላ ቀን ይቺን በለስ ይቺን እጽ በበላ ቀን ትሞታለህ ያለው። በቃ አለቀ። አዳም 930 ዓመት በህይወት ኖሯል። ነገር ግን በበላ ቀን ትሞታለህ የተባለ በበላ ቀን ሞቷል፣ አለቀ። ከዛ በኋላ ዳይንግ ፕሮሰስ ነው የተደረገው። ምንድን ነው? 930 ዓመት ወደ ሞት መጓዝ ነው። 930 ዓመት በምድር ላይ ሲኖር ወደ ህይወት አንድም ቀን ፈቀቃላል። አንድም ቀን አልተጓዘም፣ ወደ ሞት ነው የሚጓዘው። በየቀኑ ወደ ሞት ነው የቀረበ የነበረው። ሲዝ ዳይንግ ፕሮሰስ ይባላል። ለዚህ አይነቱ ዲኬይንግ ፕሮሰስ ነው ሲጓዝ የነበረው ወደ ሞት ነው። ይህን ፈልጉታላችሁ? የለም፣ ኦልሬዲ ገብተናል። እኛም የአዳም ልጆች ነን። አዳም በአምሳሉ የወለደንን በመልኩ የወለደንን
ሞት ይጠብቀናል ስለ ሞት አልሰብካችሁም እድራችሁ ይንገራችሁ እኔ የምሰብከው ስለ ህይወት ነው ስለ ምድር የምሰብከው ስለ ህይወት ስለ ማምለጥ ነው ስለ መትረፍ ከጥፋት ለመዳን ነው ይሄ ቤተክርስቲያን ድምጽ ነው ስለዚህ ሁላችንንም እግዚአብሔር ይርዳን አሜን ሀገራችንን እግዚአብሔር ያግዝልን አሜን ሰላም ያድርግልን አሜን ለእያንዳንዳችን በልባችን ሰላምን ረፍትን እሱን መፍራትን እሱን ማወቅን እግዚአብሔር ያብዛልን አሜን እሱን መፍራትን በልባችን ይጨምርልን አሜን እርሱን ማመንን በልባችን ይጨምርልን አሜን የቤተክርስቲያን አምላክ እግዚአብሔር ይርዳን አሜን ለቤተክርስቲያን ጸልዩ አትፍረዱ ነጋ ተራ ነገር አታውሩ ለቤተ ክርስቲያን ጸልዩ ስለ ሀገር ጸልዩ ስለ ራሳችሁ ጸልዩ ይቺ 56 ቀን ምህረት ከእግዚአብሔር ጠይቀን ለምንን ተማጽነን ምህረት የምናገኝባት ለቤተ ክርስቲያን ተስፋ ለሀገር ተስፋ በተለይ ደግሞ ለእያንዳንዳችን ህይወት መትረፍ ምክንያት የምትሆን ጊዜ እንድትሆንልን እግዚአብሔር ይርዳን አሜን አመሰግናለሁ እግዚአብሔር ያክብረልኝ አሜን እግዚአብሔር ሁላችንን የሚጠብቀን አሜን በቤታችን ቅድስት ድንግል ማርያም በጸሎቷ ታላቁ መልአክ ቅዱስ ገብርኤል ደግሞ በጥበቃው አይለን ሰላም ሁኑልን ቃልዎትን ያሰማልን ሀገር ቅዱስ ሰላም እግዚአብሔር አምላክ ለመጋቢ ብሉይ አይመራ ሸብር አድሮ በሚገባ አስተማረን ለመከረን ለመድኃኔዓለም ቅዱስ ጋና ይግባው አሜን በእውነት የዘላለም ህይወት የምናገኝበትን የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ተነስተው ሰፊ ምስጢሮችን አብራርተው አስፋፍተው በሚገባ አስተምረውና እንግዲህ አመስግኗቸው ጀምራችሁታል ለላችሁ ጀምራችሁ ሰዝግ ወድጋቢ ዝሉ ያይመረ እግዚአብሔር ይጠብቅልን አሜን የሰራ ዘመኑን እግዚአብሔር ረጅም ያርግልን ኑሩልን አንጣውት እግዚአብሔር ቆጫሉ ወለት ትናንት በ29 ብፁዕ አባታችን አቡነ ማርቆስ ብፁዕ አባታችን አቡነ የኖክ ብፁዕ አባታችን አቡነ እንጦስ ብፁዕ አባታችን አቡነ ቶማስን ከኛ ጋር ቆመው ሲያስተምሩ ነበር መጋቢ ብሉይ አይመረ አመስግኑት እግዚአብሔርን እንግዲህ